በድጋሚ ሰላም ጤና ስጥልን። ዋሽንግተን ዲሲ ከሚገኝ ኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ሁለተኛ ክፍለ ታይች ዝግጅታችን ቀጥሏል። በመጀመሪያው ርዕሰ ጉዳያችን ላይ በወሎ ህብረት ምስረታና የአርበኞች ግንቦት ሰባት በባህር ዳር ያደረገው የነበረው ስብሰባን ተከትሎ የተፈጠሩ ችግሮችን የደረሱ ጉዳቶችን እንዲሁም አጠቃላይ ያሉ ችግሮች ምንድናቸው በሚለው ላይ ስንወያይ ቆይተን የመፍትሄ ሐሳቦችንም አስቀምጠን ነበር። የመጀመሪያውን ያጠናቀቅነው ወደ ሁለተኛው ርዕሰ ጉዳያችን ስንሸጋገር ጠቅላይ ሚኒስትር ዶክተር አብይ አህመድ በጽፈት ቤታቸው በተዘጋጀውና አዲስ ወግ በተሰኘው ዝግጅት ላይ ተገኝተው ያደረጉት ንግግር አለ። ይሄ ንግግር ደግሞ በርካቶችን ያነጋገረና ብዙ ሐሳቦች ሲሰነዘሩ የቆዩበት ርዕሰ ጉዳይ ሆኗል። እለታይ ዝግጅታችንም ወደዚህኛው ርዕሰ ጉዳዩ አልፏል። አብታሙ አያሌው፣ ኤርሚያስ ለገሰና ከኦስትን ካሳሁን ይልማ መስመራችን ላይ ይገኛል። ይሄን መረጃ ለማድረስ ካሳሁን ወደ አንተ ልምጣ። እንግዲህ ዝግጅታችንን እንቀጥልና የመጀመሪያውን ርዕሰ ጉዳይ ስናጠቃልል ያንተን የመፍትሄ ሐሳብ አልሰማንምና የመፍትሄ ሐሳብን ታስቀምጥልናለህ ብዬ ነበረ። በቀጠሮ የተለያየ ነው። ይሄን የመፍትሄ ሐሳብን ባጭሩ ግለጽልኝና ጠቅላይ ሚኒስትር ዶክተር አብይ አህመድ በጽፈት ቤታቸው በተዘጋጀውና አዲስ ወግ በሚለው ዝግጅት ላይ ተገኝተው ያደረጉት ንግግርም የተለያዩ ሐሳቦችን ያንጸባረቀና የበርካቶችን ቀልብ ሰው የመነጋገር አጀንዳ ሆኖ ቆይቷል። አንተስ ይሄን ንግግር እንዴት አገኘው በሚለው ልጀምርና ወደ አንተ እድሉ ላንተ ልስጥ። አመሰግናለሁ የሩስ በመፍትሄ ሐሳቡ እንግዲህ መጀመሪያ ኢትዮጵያ ህዝብ ባይመርጠውም በአሁን ሰዓት መንግስት አለ ወይም አለው እያለ ነው። ይህ መንግስት የዜጎችን ሰላም የመጠበቅ የፖለቲካ ሀሳባቸው ምንም ይሁን ምን በነፃነት የማራመድ በኃላፊነት የማራመድ ያለባቸው ሰዎችም አሉ። በሁለተኝነት እነሱ ይታያሉ። በተለይ በአክቲቪዝሙ ዙሪያ ያሉ ሰዎች ማጠፊያው ሳያጥር ጊዜው ሳይረፍድ አሁን እየቀሰቀሱት ያለው ቅስቀሳ ሰዎች ለመብታቸው እንዲቆሙ ሀገራዊ ኃላፊነት መብት እንዳለ ሁሉ ኃላፊነት አለ። ኃላፊነታቸውም እንዲወጡ መሆን አለበት። ኃላፊነት ከራስ ነው። ኃላፊነትህን ስትወጣ መብትህንም መጠየቅ ትችላለህ። ኃላፊነት ሳትወጣ ግን መብት መጠየቅ ከባድ ነው። የምንነዳው የምናራምደው የፖለቲካ ሐሳብ በምን መልኩ ነው? ሂደህ ፍለጠው ቁረጠው ድርሽ እንዳይል ከኔ አይደለም የዘር ጥራት ሁሉ የሚጠየቅበት ጊዜ ላይ መድረስ በጣም ይዘገንናል። ትናንት በኃጢአት የምንኮንነውን ዛሬ ራሳችን ያንድን ሆነን መገኘት ትናንት ህወሓትን ስንወነጅል የነበረበት ትናንት መለስ ዜናዊ ነው እቺን ሀገር በዘር የከፋፈላት እኛ ኢትዮጵያዊ ነን። በኢትዮጵያዊነታችን አንድ ሀገር አለን። ሁላችንም በብሔራችን ደግሞ የሚከበር ባህል ሃይማኖት አለን ብለን መለስ ዜናዊና ህወሓትን ስናወግዝ እንዳልነበረ ዛሬ ግን የዛው ራሱ የመለስ ፖሊሲ ወይም የህወሓት እቅድ የሆነውን ይህ የተከፋፈለና ሌላውን ጠል አሁን ህወሓትን አማራ ጠል ነው የሚሉት፣ የሌላው ደግሞ ኢትዮጵያ ተጫነችብን ነው የሚሉት። እኛስ እንዴት ነው ሐሳባችንን ሰው ላይ ምንጭ ነው? እኛስ እንዴት ነው ሌላውን እየጠላን የምንሄደው ብሎ ማሰብ ያስፈልጋል። የቅድም የተነሱት የተለያዩ ሀገሮች ተሞክሯል። ይህ ተሞክሮን እንቶ ወደ ሀገራችን እንመለስ። ኢህአፓ አለ፣ ሜሶን አለ፣ ደርግ አለ፣ የሰባዎቹ ያ ትውልድ አለ። እስቲ መለስ ብለን እንይ፣ ምንድን ነው ውጤት የተገኘ? በእርግጥ እነዛ ምሁራን እነዛ ብሩህ የነበሩ ወጣቶች ለሀገራችን ምንድን ነው እስከዛሬ ድረስ ያስቀምጡላት ብሎ መለስ ብሎ ማየት ያስፈልጋል። የዛሬው ትውልድ ያ ትውልድን ይኮንናል፣ ያ ትውልድ ፖለቲከኞችን ያናንቃል። ዛሬ ግን ምን እያደረግ ነው? በቀይ ሽብር በነጭ ሽብር ያ ሁሉ ትውልድ ካለቀ በኋላ ዛሬ አይ ኢህአፓ ነው የጀመረው አይ ደርግ ነው የጀመረው ይባባላሉ። እድሜያቸው በ60 እና በ70 የደረሱ ሰዎች ወይም በ50 ውስጥ የሚገኙ ሰዎች ዛሬ እርስ በርስ ጣታቸው ይጠቋቁማል በህይወት ኑሮ። የሞቱት ግን አልፈዋል። ለኢትዮጵያ መከራው እስከዛሬ ቀጥሏል።
ዛሬ በአክቲቪዝም ደረጃ በፖለቲካ ደረጃ በፓርቲ ደረጃ ምናራምደው ፖለቲካ ምን ድረስ ነው መንግስትንም سنታገል ተቀናቀኝ ምንለውን سنታገል እስኬ ድረስ ነው የሚለው መታሰባል ሁለተኛው መንግስት ራሱ ጸጥታ አስከብሩ አሁን ስለፈርድ አንስተሻል ቅድም በሻሸመኔ ሰው ተዘቅዝቆ ተገልሏል ያኔ ቢደነግጥ ኖሮ መንግስት ወይም አላፊነት ቢሰማው ኖሮ በአጠቃላይ በክልሎች እንደዚህ ነገር እንዳይፈጸሙ የማደርግ እርምጃ ያደርግ ነበር እነዛ ሰዎች በሻሸመኔ ወደ 14 ሰው ታስሯል 6ቱ ፍርድ ቤት እየቀረቡ መሆኑን እየተፈረደባቸው መሆኑን ሰምተናል ዛሬ ሙቋ የደፉት ሰዎች ክላሽ የወጡ ሰዎች ህግ ፊት መቅረብ አለባቸው የሰሩት ነገር በህግ ፊት ተጠያቂነት አለው ህግ ምን ይጠቅሳል ተብሎ ለሌላው ትምህርት መስጫ መሆን አለባቸው በርግጥ የክልል መስተዳድር ወይም መንግስት የሚባል ካለ ማለት ነው ሌላው ደግሞ ህዝብ ራሱ ምን አይነት ኃላፊነት አለበት እንዲህ አይነት ነገር ሊከሰት እንደሚችል ፍንጭ ሲኖር ወደ አቅራቢው ለሚገኝ ኃላፊነት የሚሰማው የመንግስት አካል ካለ ቀድሞ ማሳወቅ ጥበቃ ማድረግ ይሄ እነዚህ ሶስቱ ወሳኝ ነጥቦች ናቸው ብዬ አስባለሁ ናልባት ወደ ጠቅላይ ሚኒስትሩ ጉዳይ ኒድ ምጥን ከሆነ ወደዛ አልፋለሁ ያንቺን ሰዓት ይያይ ወደ ጠቅላይ ሚኒስትሩ ንግግር ብትገባ እሺ ቀደም ብለሽ በመጀመሪያው ክፍላችን ላይ ስታጠናቅቂ መለዚህና ስቲ ሲጋ ስትሰቅ ነበር ምክንያቱም አሁን ዶክተር አብይ ጠቅላይ ሚኒስትር አብይ ሆኑ አንድ አመት ሆኗቸዋል ምናልባት አንድ አመት ሂደታቸውን መገምገም ነበርብን በያስባለው እንደይሳት በቀደም አዲስ ወግ ላይ ያደረጉት ንግግር ግን የመለስን የሚሸት ስለነበረ ያልሽው ስተት ነው ብያላስብም ተምታተውብሽ ሊሆን ይችላል ብዬ ማስበው ምክንያቱም የቶናቸው የንግግራቸው ድምጸት ቃላት ባለፉ በጣም ኢትዮጵያ ህዝብ ሲያወግዘው የነበረውን የመሪዎች አካሄድ ነው ያዙትና በተለይ በዋነኝነት ወደ ጦርነት እንገባለን የሚል ቃል በጣም አደገኛ ቃል ነው ይሄንን ያነሱት ባልደራስ ምክር ቤት የሚል የነ ጋዜጠኛ እስክንድር ነጋ ጉዳይን በማንሳት ነው እንግዲህ የሳቸው ይሄንን ወደ ጦርነት እንገባለን ባልደራስ ምናምን እየተባለ ከቀጣዩ አንድ አመት አብይ ነው ይሄንን ሀገር የሚመራው ሌላ ጠቅላይ ሚኒስትር አይኖርም ብለው አንስተዋል እስክንድር ስልጣን የጠየቁ አይመስለኝም እስክንድር አዲስ አበባ ህዝብ መብት ይከበር አዲስ አበባ ህዝብ ተቆርቋሪ የለውም ነው ያሉት ምናልባት ሁለት መንግስት ነው ያለው ነው መንግስት ነኝ የሚሉት ጃዋር መሐመድን በዚህ አይነት ቋንቋ ለመግለጽ ያልደፈሩ ጠቅላይ ሚኒስትር ዛሬ እስክንድር ፍጹም ሰላማዊ ሆነ መንገድ ለዛው የፓርቲ ድርጅት አይደለም የአዲስ አበባ ህዝብ መብት ይከበር ይሄ ጥያቄዎቻችን እነዚህ ናቸው ነው በግልጽ አስቀምጠዋል የተሰበሰቡ ተደብቀው ዋሻ ውስጥ አይደለም እዛው አዲስ አበባ ውስጥ ነው ይሄን በግልጽ አስቀምጠዋል ምናልባት የእሳቸውን ጉዳይ ሳነሳ የእሳቸው መጽሐፍ እዚህ ጋር ፊቴ አለ የርካምና መንበር የሚል መጽሐፍ ድራዘ በሚል ድርስም ስልጣን ላይ ከመውጣታቸው በፊት የጻፉት መጽሐፍ ነው እና እዚህ መጽሐፍ ላይ ገጽ 49 ላይ ስለ ቀድሞ ነገስታትና ወታደራዊ መሪ ያነሳሉ እንዴት እንደነበሩና ሃይማኖትን እንዴት እንደተጠቀሙ ሰው ስልጣን እንዳይጠይቅ ከእግዚአብሔር የተሰጠ ነው ብለው ያነሱ ይሄዱና አንደኛውን ሌባ አንደኛውን አቃቢ አንደኛውን ቀራፊ አንደኛውን አወዳሽ ሌላውን ተወዳሽ አንዱን ምርት አንዱን ገለባ ያደርጉ ነበር የቀድሞ መሪዎች ይሉና ሲደመድሙ ምንድነው የሚሉት አንዱን ተሳዳቢ ሌላኛውን ተሳዳቢ በሚል ጉራ ለይተው ክፋታቸውን በማናፈስና በማራገብ ከላይ ሆነው የበላይ ጠባቂ የሚመስሉ አፈቅቤ ልበጩቤ የሆኑ መሪዎች ያለፉበት ሀገር መሆኗን መገንዘብ ያስፈልጋል ይላል። እኔ እንደተረዳሁት የዛሬ አመት እሳቸው ስልጣን ላይ ሲመጡ ሰዎች ፍጹም ሰላማዊ በሆነ እስርና እንግልት በሌለበት ዲሞክራሲያዊ ሀገር እንገነባለን በመርጫ አምናለሁ በመርጫ ለቃለን ኢህአዴግ የሚል ቃል ገብተው ነበርና አሁን በቀደሙ ንግግር ሳይ ናልባት አፈልቤ አፈቅቤ ልበጩቤው ሆነው አግኝቻቸዋለሁ ማለት ነው።
ገርብለህናል እንግዲህ ወደኛ እንመለስና ጠቅላይ ሚኒስትሩ ያደረጉት ንግግርን አይተናል ንግግራቸው በተለያየ መንገዶች ከፍቷቸው ነበር አቅላይነት ጊዜ ተካኪነት ሙያን መናቅ ምናን ብለው ክፍሎችን አስቀምጠውላቸዋል ግን በዚህ ውስጥ ግን ያነሷቸውና ያንጸባረቋቸው ሐሳብ ምናልባትም አሁን ካሳውንም እንደገለጸው በርካታ ምናልባትም ጠቅላይ ሚኒስትሩ ላይ ጥያቄ እንዲሰነዘሩ ያረጋቸውና በርካታውን የህብረተሰብ ክፍል ያነጋገሩ አጀንዳ አይነጋገር አጀንዳ ሆኖ ያለፈው ይሄንን እንዴት አያችሁ ሀብታሙ ካንተ ልጀምር እኔ በኩል የጠቅላይ ሚኒስትሩ ንግግር የመጀመሪያው ነገር ከልቤ በጣም ማግራሙት ይፈጠረብኝ አግራሞቱ ምንድነው እንደዚህ ያናደዳቸው ጠቅላይ ሚኒስትሩ ሪሊ ምን እንደዚህ የሚያናድድ ነገር አለ እሳቸው በተናደዱበት ልክ ዲዛይነት አንድ ያንድ አገር ጠቅላይ ሚኒስትሩ በዚህ ደረጃ ለተጨረጨረን እንዴት ሁሉ ሊካት የሚችል ነገር አልነበረም ሊናደዱ ይገባል ብለን በተጠበቀናቸው ጊዜ ተናደዱ ስለዚህ የትግስታቸው ልክ ተደጋግሞ ሲገለጽ እንደነበረው በጣም ታጋሽ በጣም ቻይ በሚል ነበር የሚገለጸው በጣም በተደጋጋሚ ጊዜ ደግሞ እኛ ክርክር ስናደርገ የነበረው ትግስትና ቻይነት ከመሪው የትግስትና ቻይነት ባህሪ ጋር ምናን ብቻ መተያየት የለበትም ሀገር በህግ መተዳደር አለበት መሪ ጥሩ ንግግር ያረግ ይችላል የቻይነት ባህሪ ይኖረዋል ጥሩ ነው አገር ግን ደጋግሜ ነው የምለው በስብከት በጥሩ ንግግር በመናመን አገር አይቆምም አገር በህግ ነው ሊቆም የሚችለው ህግ አስፈላጊም ወሳኝም ነው የትም ዓለም የህግ የበላይ ሆኖ ህዝብ ማስተዳደር መቻል አለበት ስለዚህ የህግ የበላይነት ማስከበር የሚችል መንግስታዊ አቅም መገንባት ላይ ጥረት ማድረግ አለባችሁ። የህግ የበላይነት ማለት መንግስት ጉልበታም ሆኖ የፈለገውን እየወሰደ ይሰር ማለት አይደለም። በዚህ መተ አንድ ጊዜ እንብለውታል ጠቅላይ ሚኒስትሩ የገፋችሁ አምባገነን ልታረጉ ነው ምናምን አሉና እኔ ተገፍተው ምናል አምባገነን ከሆኑኮ ወደ አምባገነን ሲሄዱ የመለሰ ታፈንታ ይደርሳቸዋል እሱን ይረሱታል ብዬ ነው ማስበው። አምባገነኑ ነው መኖር አይቻለሁ። አምባገነን ሲሆን አንድ መሪ አምባገነንነት አማራጭ አይደለም። ለኢትዮጵያ ህዝብ ኢህአዴግ ውሸታም ስለነበረ ነው እንጂ ህዋት መራሽ ህዋት ስለዋሸ እንጂ ዴሞክራሲ ለኢትዮጵያ የህልውና ጉዳይ ነው የሚል አንድ የሚተከሙት ፍሬዝ አለ። አምባገነንነት አማራጭ አይደለም። ይሄ ህዝብ አምባገነንነት ይወቀዋል። አሁን ዴሞክራሲያዊ መሪ ያስፈልገዋል። ዴሞክራሲያዊ መሪ ናቸው ብሎም ነው ወለል ብሎ የተቀበለው ነው። አንዳንድ ንዴታቸው አንደኛ በአሁን እሳቸው ባሉት ልክ የሚያናድድ አይደለም። ለምን እንደዛ ተናደዱ የሚለው ነው የገረመኝ። እስቲ የተወሰነሽ ነገር ላንሳ። ከተናገሯቸው ነጥቦች መካከል ቁጣና ብስጭታቸው እንዳለ ሆኖ የፖለቲካ ኃይሎችንም ያው ይወርፋሉ። ትላንት እንዲህ አድርገናችሁ ከስር ፈተናችሁ ከበረሃም ተተናችሁ አገር ማትገቡ እንደ ያልነበራችሁ አስገብተናችሁ እሚል ነገር ያነሳሉና ለዛ ለበረሃ ለነበሩት አገር መግባት ለታሰሩት መፈታት ማን ምን አይነት ቢና ነበረው ምን መርሳት የለብንም። በረሃ የነበረውም እኮ በበረሃ ትግል የአዴክ ስራት እንዲፈርስ አርጎ ነው ነጻነቱን ለማምጣት ዋጋ ከፍሏል። ያለ ዋጋ አይደለም ነጻነት የመጣው። ሰላማዊ ትግል ተደርጎበታል። ያለ ዋጋ አይደለም ይሄ መጣ። ዋጋ አለ። የሳቸው አስተዋጽኦም ጥሩ ነው። ቀላል አይደለም። አናንቀን ምናምን የምንለው አይደለም። ግን ለምን እንደረሱት በቁጣና ንዴት ውስጥ ሲገቡን የረሱት በየማስበው ነገር እስቲ የተወሰነ ነገር ላስታውሳቸው። አንደኛው በሀገር ውስጥ ሞታቸውን ቀድሞ ለመሞት የተዘጋጀ ወጣት ከሳቸው በፊት እኔ ልሙት ብሎ በብዙ ሺዎች የሚቆጠር ወጣት እናልባትም በቦምብ አካሉ ተገንጥሎ ነፍሱ ልትወጣ ሲያጣጥር አደራ ያለቀዋል። ጠቅላይ ሚኒስትሩን አደራ ያለ በዚህ መጠን የሚገለጥ ፍቅር ነፍሱን አሳልፎ እስከ መስጠት የደረሰ የህዝብ ፍቅር አግኝተዋል። ባጭር ጊዜ ውስጥ ሊረሱት አይገባም። ሁለት
በርካታ ምሁራን የኢትዮጵያ ምሁራን ብለን የምንጠራቸው አካላት ከሰማይ የወረዱ ወይም ከሰማይ የወረደ የተሰጠን ብለዋቸዋል። በብዙ ሺህ የሚቆጠሩ ኢትዮጵያዊ ሙሴ ባህሩን ከፍሎ የሚያሻግረን ሙሴ መጣ ብሎ ተቀብሏቸዋል። ለምን ደረሱት አልገባኝ። የፖለቲካ ኃይሎች አሁን እሳቸው ትንሽ ወረፍ ያረጋቸው የፖለቲካ ኃይሎች የታገሉበትንም የቆሙለቱንም የከፈሉለትን መስዋዕትነት እንደተጠበቀ ሆኖ ሁሉም ኃይሎች ደጋፊያቸው ነን ወደሚል ተሸጋግረው ነበር። እሳቸው ይሄ ያያዙትን እኛ ምን እናገረውን አላማ አስካስፈጸሙት ድረስ እኛ ስልጣን አይደለም ሽሚያው ይምሩሳቸው እኛ ተመሪ ሆነን እየደገፈን ያገራችንን ምልጽግና የዲሞክራሲን እድገት ነው ማየት ምን ፈልገው ወደሚል ተሸጋግረው ነበር። ደጋፊዎቻቸው ሆኖ አይደለም ሌላ ነገር ማለት ነው። ምናልባት ያገራችን ሊቃነ ጳጳሳት ለክብራቸው ከመቀመጫቸው ተነስተው ጠቅላይ ሚኒስትሩን አክብረዋል። በፊት ጳጳሳት ሲመጡ መሪ ነው ወንበስ የሚለው ጳጳሳት ባንጻራዊ ያንን ሲያደርጉ ተመልክተናል። የሙስሊም መፍትሄ አፈላላጊ ኮሚቴ በበርካታ የሙስሊሙ አረሰ ተቀባይነት ያላቸው ኃይሎች እንደ ህፃን ልጅ በፍቅር እቅፋቸው ውስጥ ገብተው ከህዝብ ጋር አስተዋውቃቸዋል። የበለጠ ፕሮሞት አድርጋቸዋል። ዲያስፖራው በየስቴቱ ተሰብስቦ ቲሸርት ያሳተመ በብዙ ሺዎች አሜሪካ በስንት ሺህ ወጥቶ ነው የተቀበላቸው። ከየስቴቱ ወጭ አውጥቶ መጥቶ እንደ አብዛኛው ወጣት እኮ ስሙን በሰውነቱ ላይ በሰውነታ ስማቸውን በሰውነቱ ላይ እኮ ተነቅሷል እኮ ሰው። ይሄንን ሁሉ እርግፍ አድርገው ትቶ የማያመሰግን ህዝብ ሲሉ ከዚህ በላይ እኮ አምልኮ ነው የቀረው እኮ ኢትዮጵያ ህዝብ ለሳቸው። ስለዚህ እኔ ንግግራቸው በጣም ወደ ይሄንን ስሜት የሚፈጠር ንግግር አይደለም። ሁለተኛ ድል ሳገኝ ለምን ይሄ ህዝብ አሁን ቅር አለው? ለምን እሳቸው ተቆጡ? እምነት የእስክንድር ሁኔታ ይሄን የሚያስቆጣ ነበር? ቁጣ በሚቀሰቀሱ ጉዳዮች ላይ እንዳላየ እንዳልሰማ ለምን አለፉ? ይሄን አንስተን የሚመስለኝን ምክር ሰጣለሁ። ሁለተኛ ዙር ላይ መጣለሁ። ደጋግሞ በንግግራችሁ ማለት ሀብታሙም ገልጾታል ማለት ሁላችንም ስናዳምጣቸው የገረመን ነገር ንዴታቸው ነው። እና አይተን እንደሆነ በተለያዩ ማህበራዊ ድረገጾች ላይ እንዴ ጠቅላይ ሚኒስትሩ ሀገር ውስጥ ነበሩ እንዴ የሚሉ ሁሉ ጽሁፎች አሉ። ማለት ትላንትና የተሰሩትን ነገሮች ላይ በጣም አሁን አንተ እንዳልከው ያናደዱ ያበሳጩ የነበሩት ነገሮች ላይ ትተው ዛሬ ላይ ሲበሳጩ ማየት፣ ደጋግሞ በንግግራቸው ደግሞ ሚዛናዊ እንሁን የሚሉት ነገር ነበረ። የጠቅላይ ሚኒስትሩ ንግግር ሚዛናዊ ነው ብለን አስባለን? ኤርሚያስ ያ ከባድ ነው የአብሮ አያይዘው ማየት እንጂ ለምን ረሱት እያለ ሀብታሙ በደጋጋሚ አንስቶታል። እና አይ ቲንክ እኔ ያልነገሩን ነገር አለ ብዬ የማስበው ወይም የመንግስት መዋቅሩን ማሽኑ እንዴት ይሰራል ብዬ ሳስብ የተለወጠ ነገር ስለሌለ የአንድ ዓመቱን የህዝብ አስተያየት የሰበሰቡ ይመስለኛል። ይሄ እንደምታስታውሹው በየሶፍትዌሩ ኦፒኒየን ፑል ይሰበሰባል። የዓመት ደግሞ ኦፒኒየን ፑል ይሰበሰባል። በተለይ ዋልታ ትልቁ አንዱ ስራው ከመንግስት ገንዘብም እየተከፈለው ኦፒኒየን ፑል መሰብሰብ ነው። እና ለምን ረሱት ሳይሆን ኦፒኒየን ፑል ሲሰበሰብ ግምቴ ነው ስለሚሰራ ሲሰበሰብ ተቀባይነት የሚለው ወደ ኔጌቲቭ ሄደ። በቃ የትላንቱን በሙሉ የደፈጠጠ ነገር የመጣ ስለመሰለኝ ነው። አመቱን ሲደመር ተጠብቆ ግራፉ እንደዚህ አልሄደም፣ ቀጥታ ስሎፒ ነው የሆነው። ስለዚህ ዲክላይን አድርጎ ወደ ዜሮ ወርዷል። ይሄ የህዝብ አስተያየቱ ይሄ ዋልታ፣ ሌሎችም ይሄ ነጋሽ የሚባለው ታስታውሽ ከሆነ የዋት ሰውዬ ዋና ስራቸው ኦፒኒየን ፑል ሰብስቦ ለመንግስት መሸጥ ነው። ስለዚህ ያ ኦፒኒየን ፑል የተሰራ ይመስለኛል። ኢቭን እኛም አሁን ኦፒኒየን ፑል ብንሰራ ገለልተኛ አካል ቢሰራ አንድ አመቱን ብታየው ዲክላይን የሚያደርግ ነው። ስለዚህ ያልነገሩን ነገር ብዬ የማስበው የዚህ የዋልታ ወይም የሌሎች የህዝብ አስተያየት ተሰብስቦ እጅግ በጣም ያቆለቆለ ነገር የተከሰተ ስለመሰለኝ በጣም ከቁጥጥር ውጭ ያወጣቸው ይመስለኛል። እሱ ከእሱ በላይ ግን እኔ ያናደደኝ የአዳራሹ ጭብጨባ ነው።
ያደረሹ ጭብጨባ እንደውም ፎረሞች ናቸው እንዴ ተሰበሰቡት ምናምን የአዲስ አበባ ወጣት ፎረም የሴቶች ፎረም ነዋሪዎች ፎረም ነው እንዴ የተሰበሰቡት ማለት መጨብጨብ የሌለበት ነገር ላይ ስታጨበጭብ የሰበሰብከው አካል ምንድነው እናስራለን ሲል ተጨብጨባል እንገላለን መግደል ካለብንም ሲል ታጨብጭባለሽ በእውነት እንደው የምርስቲ ራሳቸውን ወደ ኋላ ሄደው ይመልከቱ ጦርነት እናውጃለን ሲባል ሰው ያጨብጭባል እንዴ ለሳቸውስ ምንድነው ይሄ እና ይሄ አጨብጫቢው አካል ዛሬም አጨብጫቢ ነው ማለት ነው የተሰበሰበውና ፎረም ነው እንዴ ሰብስበው ሰውየው እንደዚህ ያደርጉ ያሉት የሚለው ከሳቸው ንግግር ባሻገር ሄደን ስለ ተሰብሳቢዎቹ ማውራት ሊኖርብን ነው ማለት ነው በጥቅሉ እኔ በጥቅሉ ሳየው አንድ ነገር እሳቸው ያልተረዱት ነገር ያለ ይመስለኛል የሩስ ህዝቡ ባለፉት ወራት ወይም በተወሰነ ጊዜ ለምን እንደደገፋቸው እዚ ላይ ግልጽ ስዕል ጠቅላይ ሚኒስትሩ ያዛል መሰለኝ ለምን እንደው ድጋፍ የነበረው በዋናነት ለጠቅላይ ሚኒስትሩ የተሰጠው ድጋፍ ዴይ 1 ጀምሮ የተሰጠው ድጋፍ የተቃውሞ ድጋፍ የሚባለው ድጋፍ ነው የተሰጠው ፕሮቴስቲንግ ሰፖርት የሚባለው ማለት ነው ይሄን ሰው ይዋል ተገነዘቡትም ጠቅላይ ሚኒስትሩ ይሄን አልተረዱትም ፕሮቴስቲንግ ሰፖርት ማለት ይሄ በመርጫ ሲሆን ፕሮቴስቲንግ ቮት የሚባላል ሜቢ ብዙ ሰው አሁን ኢህአዴግ 97 ላይም ወድቅ ያለው ብሎ ሲገመግም የመጀመሪያ ገመገመው የተቃውሞ ድምጽ ነው የተሰጠው ማለት እኔ በሰራው ጥፋት ሰው ድምጽ በድምጽ ቀጣኝ እንጂ ሌላኛውን ኃይል ደግፎ አይደለም የሚል ሁሌ ፕሮቴስቲንግ ቮት ይባላል አሁንም የኢህአዴግን ወደ ጎን ልተውና ለጠቅላይ ሚኒስትሩ የተሰጠው ድጋፍ የተቃውሞ ድጋፍ ነው የተሰጠው። ህዝቡ አንድ የጠላው ኃይል አለ ያንን የጠላውን ኃይል ገደል ይከተቱልኛል ብሎ ተስፋ አርጎ ነው። ያ የጠላው ኃይል ህዋት ይባላል ህዝብ ወያኔ የሚለው ማለት ነው። ይሄን የጠላን ኃይል ገደል ይከተቱልኛል ስለዚህ ልደግፈው አንዳንዶች እኮ ህዋትን ምንም ያርጉልኝ እንጂ ጠቅላይ ሚኒስትሩ ደግፋለሁ ሲል ነበር መጀመሪያ ሰሞን ታስታውጭ ቆነ። ስለዚህ የድጋፋቸው ምንጭ የጠቅላይ ሚኒስትሩ የድጋፍ ምንጭ ህዋትን ከመጥላት የሚመነጭ ነው በዋናነት ህዋት ገደል ይግባ ከማለት የሚመነጭ ነው። እርግጥም ደግሞ ሰውየው ህዋትን ገደል ከተውታል በዚህ ምንም እኔ ጥያቄ የለኝም። ህዋት ከጨዋታው ውጪ ወጥቷል ዛሬ የቦይ ተመልካች ሆኖ ሲስቅ ምናምን ታየዋለሽ እዛ መቀሌ ተሰብስቦ እንጂ ከዛ የወጣ ሚና የለውም ለወደፊቱም እንዳይነ ሚና አይኖረውም። ለወደፊቱ አገር ከመበጣበጥ በላይ የፖለቲካ ኃይል ሆኖ ወጥቶ ትላንት የነበረውን ኃይል ሊኖረው አይችልም። ስለዚህ ትልቁ ጠቅላይ ሚኒስትሩ ያልተረዱት ነገር ህዝቡ የሰጠው ድጋፍ የተቃውሞ ድጋፍ ፕሮቴስቲንግ ሰፖርት መሆኑን የተረዱት አይመስለኝም። በሁለተኛ ደረጃ ህዝቡ ሰፖርት ያደረጋቸው ተስፈኝነት ነው ተግባር አይደለም። ኢትዮጵያ ሚላ ቃል ሲመጣ ተስፋ አይደል ይሄ ህዝብ ደግሞ ሊቆጭ አይገባም ተስፋ በመስጠቱ። ሶስተኛው ጅምር ለውጦች ናቸው ኢንቴንሽኑ ምንም ይሁን ምን ተቃዋሚን ገስ ያስገቡ የሆነ ነገር ሲያስገቡ ይመጣን ይሄ አንደኛው ነው። ሁለት የተሳሳተ አካሄድ አሁንም ሁለተኛ የጠቅላይ ሚኒስትሩ የሚመስለኝ በኋላ ነሰዋለው የጅምላ ፍረጃ ሄስቲ ጀነራላይዜሽን እንምለው ለምሳሌ አገር ለማፍረስ የሚሰሩ እብዶች ይላሉ። ማን ነው እብዱ? እኔ አሁን ቁጭ ብዬ እስቲ ቆይ ሀገር ለማፍረስ የሚሰሩ እብዶች እኔ ነው እኔ እንደ እብዱ ምናምን ይያልኩ ራሴን ሁሉ ጠይቃለሁ። አንዳንዴ ደግሞ ኦ ከሌ የሚባል እብድ አለ የሆነ ቦክስ ውስጥ ያለ ብዬ ጠይቃለሁ። ማን ነው እብዱ? እና ሄስቲ ጀነራላይዜሽን የጅምላ ፍረጃ ሌሎችም ላይ ማንሳት እንችላለን እንደ አይነት ነገሮችም አይቼበታለሁ። ስለዚህ ዋናው ነገር ኢየሩሳሌም አጠቃልለው እኔ የጠቅላይ ሚኒስትሩ ችግር የተቃውሞ ድጋፍ ፕሮቴስቲንግ ሰፖርት እንደተሰጣቸው አለመገንዘባቸው ይመስለኛል። እኛው ጉዳይ ላይ አጠነጠኑም ስንል ለምሳሌ በጋዜጠኛት ላይ ያነሱት ነገር አለ የፌስቡክ ወሬ የፌስቡክ ዘመቻ የደቡ የሚዲያ ደቡ በዚህ የትም አያደርስም ብለውናል። ግን እስካሁን ድረስ ሚዲያ አራተኛው መንግስት እንደሆነ ሁሉም ሲናገር እንሰማለንና ትላንትና አዲስ አበባ ወይንም ደግሞ እስክንድር በጀመረው ወረቀትና ስክሪፕቱ ያዘ ሰላማዊ ትግልን ለመንቀፍ የተነሱበትን ነገር ለንደን ላይ የተካሄደው ሰልፍ መገለጫ ይመስለኛል። እንደዚህ አይነት ሰልፎች እንደዚህ አይነት ተቃውሞዎች ሌሎችም አካባቢዎች ይቀጥላሉ። ስለዚህ ጠቅላይ ሚኒስትሩ እንዲህ አይነት እርምጃን መሄዳቸው
በቀጣይ የሚመጡትን ተቃውሞዎች ወይ ደግሞ በቀጣይ ሚዲያው የሚያመጣውን ዘመቻ ይችላል ብለን እናስባለን ወይ? በትክክል እሳቸውስ እንዳሉት በደቦ ብቻ የሚያልፍ ነው ወይ? ሚዲያው የሚያወራው ወሬ ስታትም ሊኖርበት ይችላል ግን እውነታስ የለውም ወይ? ካሳውልስ ይሄን ጉዳይ ብታየው የፖለቲከኛ ስራ እንግዲህ የመጀመሪያው ስብከት ነው እንደ መንፈሳዊ ስብከት ነው ፖለቲካ ሰዎችን የፖለቲካ አስተሳሰባቸውን እቅዳቸውን ሲነግሩን ያኔ ነው ሐሳብ ነው የሚሸጡት መጀመሪያና ሐሳቡ የሚመቸን ከሆነ እንገዛዋለን ከዛ በኋላ ያዋጣል ያዋጣም የሚለው ከገዛ ነው በኋላ እንግዲህ ምን ያውና የሳቸው ቃለ መሐላ ከፈጸሙበት እለት አንስቶ ቃላቶቻቸው ሀገራዊ ህልም የነበረው በአንድ ሸማች ያገኘ ለዛ ነው ሚሊዮኖች መስቀል አደባባይ ሰልፍ ይወጡላቸው በመቶ ሺዎች የሚቆጠሩ በየቦታው በውጭ ሀገርም በተለያዩ ኢትዮጵያ ክፍለ ሀገሮች ክልሎች ውስጥ ድጋፍ ያስገኘላቸው ያ ሐሳባቸው ኢትዮጵያ ህልም ስለነበረው ቀደም አንቺ ካነሳሻቸው መልስ ሐሳብ በጣም የተቃረነው ስለተገኘ አገሪቱ የሚሉት ሰውዬ መልስ ዘመን አልፎ ኢትዮጵያዊ የሚሉ ሰዎች መጡ ኢትዮጵያዊ ብቻ ሳይሆን ኢህአዴግ ለ7 አመት ለፈጸመው በደል ሁሉ ይቅርታ እስከመጠየቅ የደረሱ መሪ ናቸው ይቀላል አይደል መጠየቅ ብቻ ሳይሆን ይፈታሉ ብለን ማናስባቸው ሰዎች በየቦታው ቶርቸር ሲፈጸምባቸው የነበሩ ሰዎች ከእስር ቤት ተለቀዋል ለሁለት አስርት አመታት አገራቸው መግባት ያልቻሉ ሰዎች አገራቸው ገብተው ቤተሰቦቻቸውንም አገራቸውንም ማየት ችለዋል እንደ ኢሳት እንደ ወይም ያሉ ሚዲያዎችም ደግሞ ወደ አገራቸው ገብተው ሚዲያ እስከማቋቋም በሽብርተኝነት የተፈረጁ እንግዲህ የጥቂት ጊዜ ተውስታ በሽብርተኝ የነበሩ ድርጅቶች ናቸው የተሰየሙ ድርጅቶች ናቸውና እነሱ አገር ውስጥ አሏል እነሱን ከእስር መፈታት ብቻ ሳይሆን ሚዲያ ሁሉ አቋቁሟል ይሄ ሁሉ ቀላል አይደለም የጠቅላይ ሚኒስትሩ ትልቅ ውሳኔ ናቸው በጣም የሚያስመዘግን ውሳኔ ነው ልክ ቃላቶቻቸውን ሰምተን ተግባራቸውን አይተን እንደ ህዝቡ እንደደገፋቸው ሁሉ አሁን ደግሞ እነዚህ ቃላቶቻቸው የሚያመጡት ስብራት አለ ቃል እሳቸው የሚያነሷቸው ንግግር አሉ ድንጋይ ማቁሰል እንጂ ማዳን አይችልም ይላሉ ቃላቶችም ያቆስላሉ ቀላል አይደለም ዶክተር አብይን ተናገሩ ከዛ በኋላ እስቲ አንድ አመት ደግሞ ያልተፈጸሙ ነገሮችን እንይ ከጌዲዮ መፈናቀል ስንጀምር አመት ሆኖታል መፍትሄ እስካሁን የለውም ህወሓት ተወገደ ቢባልም ትግራይ የኢትዮጵያ አካል ናት በእርግጥ ትግራይ ኢትዮጵያ ውስጥ አለች በአሁኑ ወቅት በእርግጥ ዶክተር አብይ ያንን ክልል ማዘዝ ይችላሉ በእርግጥ ዶክተር አብይ ምዕራብ ወለጋ አካባቢ ማዘዝ ይችላሉ እዛ አቅም አላቸው ለምንድን ነው ሰው የሚገደለው የሚታፈነው ኢንቨስትመንት ውስጥ የገቡ ሰዎች እንደዚህ በአካላቸው እስኪቃጠሉ ድረስ የተደረሰው ይሄንን ስናነሳ እሳቸው ላይ ትልቅ ምልክት ይታያል ነገር ግን ይሄንን መፍቴ ከመስጠት ይልቅ ማህበራዊ ሚዲያ አጠቃቀም ዙሪያ ላይ አተኩሯል ከፌስቡክ ጋር እየተነጋገርን ነው የህግ ማቀፍ ምናዘጋጅ በዚህ ጊዜ ደርሰናል ብለዋል ሰሞኑን ከዚህ በፊት ልክ ለአመታት ያድግን እንደምናውቀው ፍንጭ አለ ቀድሞ የሙከራ ስርጭት የምትባላለች እሷ ተካሄዳለች ኢቲቪ በተከታታይ ዜና ሲሰራ ነበር የማህበራዊ ሚዲያዎችን መጥፎነት ፌክ ኒውስ እንደዚሁም ግብጽ ማህበራዊ ሚዲያ ላይ እርምጃ መውሰዷን ሲነግረን ነበር ያንንም ጠርጥረን ነበር የሆነ ነገር ሊያመጡ እንደሆነ ህግ ሊወጣ ነው ሚዲያ በ80ዎቹ ታስታውሱ እንደሆነ ኤርሚያስ ያልነበረ መጽሔት ጋዜጣ ቁጥር ለማንበብ እስኪከብድ ነበር ንሩህ ናምሌት ነጦቢያ ሚዲያ ክፍት ነበር ቀስ ብሎ ወዴት ተኬደ አሁንስ የፌስቡክ ምህግ ማቀፍ የምትባለው ወዴት ነው የምትወስደ የሚለውን ማየት ያስፈልጋል በሁለተኛ ደረጃ የእስክንድር ጉዳይ እስክንድር እዚህ ላይ የሚያነሱት ነገር አለ
በአደባባይ ላይ ያለ ጀግንነት ወደ አዳራሽ ካልገባ ሀገር ይፈርሳል ይላል። እስክንድር አደባባይ ጀግናሉን ሳይሆን ብር ነው ያነሳው። አዳራሽ የሚሉት እሳቸው እስክንድር የተሰበሰቡበት ቦታ አዳራሽ ባልደረስ እስክንድር ምንድን ነው ያጠፉት? እስክንድር ጀግና ለመባል ነው የሚያደርገው? እስክንድር እኮ 9 ጊዜ ታሰረ፣ 9 አመታት የታሰረ ልጁ እስር ቤት የተወለደ ትዳሩን ሳይላጣጣም ልጁን ያላሳደገ ምን አይነት ጀግንነት ይፈልጋል? ከዚህ በላይ ያው የሰራው ነገር ከዚህ በኋላ በሚያደርገው ስህተት ነገርም እንጠይቀው ጀግና ለመባል ነው ወይ? ቃላቶቻቸው የሚያመጡት ኮንሲኩዌንስ አለው፣ ለምታረገው እንቅስቃሴ ኮንሲኩዌንስ አለው። ኢየሩሳሌም ያነሳችው የለንደን ሰላማዊ ሰልፍ ምናልባት መጀመሪያው ሊሆን ይችላል፣ ላይቆም ይችላል። እሳቸውም ወደ አምባገነንነት እየሄዱ ነው። አሁኑኑ ራሳቸውን መቆንጠጥ ቢችሉ በጣም ጥሩ ነው ብዬ አስባለሁ። ታውሰኝኩት ለምን ቅራላቸው ብለ ጀመረህልን ነበርና ይሄንን በደም ብልተን ተደብረ ነበር እድሉ ልስጣሁን። የቁጣው ንዴት ብስጭቱ የምንድነው የቅሬታ ነው የንዴት ነው። እና ንዴታቸው ስንት ቦታ ላይ እንዳረፈም ከንግግራቸው አጠቃላይ ስኮፕ መረዳት ይቻላል። አንደኛው ሚዲያው ላይ የሚያርፈው ፓኬጅ ነው። ሚዲያው ሚኒስትሪ ሚዲያውንም ሶሻል ሚዲያውንም ነው በሙሉ የሚኮነኑት። እና ዞር ብዬ ለማየት ሞከርኩ ሚዲያው ምን ሲል ነበር። የኛን ሚዲያ ማኛ ያለንበትን ነው የኢሳትን ጨምሮ አጠቃላይ ኢትዮጵያ ውስጥ ያሉ ሚዲያዎች ኔ በፐርሰንት ቢሰላ ኦቨር 95% በየለቱ ሲያወድሳቸው ሲያመሰግናቸው ሐሳባቸውን ሲደግፍ የነበረ ሚዲያ ነው። ሶሻል ሚዲያው ከሃ እስከ እሳቸውን ፕሮፋይል አድርጎ እንዳውም የእሳቸውን አካሄድ ትንሽ መረር ባለ መንገድ ለመተቸት የሞከረውን ሁሉ ፎቶ ዘቅዝቆ ያወገዘ ነው የነበረው። በማህበራዊ ሚዲያ ላይ ምናልባት ከሁለት እና ከሶስት ወር በፊት እሳቸውን መተቸት ሁላ በማይቻልበት ደረጃ ነበር ማህበራዊ ሚዲያው ተቆጣጥሮት የነበረው። ስለዚህ ማህበራዊ ሚዲያው ዋና ደጀናቸው ነበር፣ ሚኒስትሪያ ሚዲያው ዋና ደጀናቸው ነበር። የክልሉ ይሄም ምክንያት ነበረው ያንን የሚያደርግበት ሚዲያው ያንን የሚያደርግበት ምክንያት ነበረው። ኤርሚያስ ካለው ጋር የቅቡልነታቸውን መጠን ተስማምቼ ሁለት ነገር እጨምራለሁ። ህወሓትን ዳር ማድረሳቸው ነው የሚለው ትክክል ነው። ኢትዮጵያዊ አሰባሳቢ ማንነት ያቃፊ ማንነት ማምጣታቸው ሁለተኛው ነው። ሶስተኛው ጠርዝ ረግጦ የነበረውን የአክራሪ ኦሮሞ ፖለቲከኞችን ኃይል ወደ መሃል ለመጎተት ወደ መሃል ለማምጣት ያደረጉት ጥረት ነው። አራተኛው የይቅርባይነት እሳቤ መስበካቸው ነው። እነዚህ ለቅቡልነታቸው ምክንያት ነበሩ። እነዚህን ቅቡልነት ይዞ ሪዘርቬሽን ቢኖረው ምክር ቢኖረው እየተከተለ ቶሎ እንዲፈጸሙለት የሚፈልገውን እያሳሰበ ነበር የሚሄደው ህዝቡ። እኔ ኦቨርኦል የተማረውም ሌላውም ማለት በንግግራቸው ላይ አንድ ነገር እንዴት ሀዲድ ሲስት ንግግራቸው ሳይ አንድ ሰው መከረኝ ጥሩ ሂስ ነው ሐሳቡን ልጅዋለው ይሉና በሀገር ውስጥ ያሉ ምሁራን ማእሚን ጋዜጠኞች የሰብአዊ መብት ታጋዮች ዝተረፈ በሰላማዊ ትግል ዋጋ የከፈሉትን ሌሎች ጽንፍ ላይ በኃይል እርምጃ ቆመው የነበሩትን ባከበሩበትና ባወደሱበት መጠን አላወደሱም አላቀረቡም የሚል ትችት ደረሰ። እነዚህማ ያሉት ሰላማዊ መንገድ ይሄዱት መሃል ያሉት መሃል ስለሆኑ መሞጋገስ ስለማያስፈልግ ብለው ነው ያለፉት። ይሱን ተቀብዩአለው ካሉ በኋላ በዚህ መንገድ መውጫ ማዘጋጀት አልነበረባቸው። እውነት ነው ተገቢ ነው ብለው ቢሄዱ ጥሩ ነበር ብዬ ነው ማስበው። ለምን ከሀገር ውጭም እኮ እናውቃለን፣ ከሀገር ውጭም ይሁን በሀገር ውስጥም ይሁን እኔ በእውነት የሚመክረው ነጭ ጥቁር ብለን ምንመካከር ነው። ያወደሷቸው ያመሰገኗቸው ኢንዶርስ ያረጓቸውን በሙሉ እየሰበሰቡ እየጠሩ በይፋ መስግነዋል፣ በይፋ ወድሰዋል። ከመጀመሪያው ጀምሮ በጥርጣሬ የማየትና የመቃወም ይሄ ልክ አይደለም የማለት ዝንባሌ ያላቸውን ሰዎች ደግሞ እኔ ደለበት ሊገፍተዋል ብዬ ነው ማምነው።
አሁንም በዛው ነው ከተሉት ብዙም አያስከይድም በነገግራቸው ላይ ይሄንን አድራሽ ማረጋቸው ትንሽ የበለጠ እንዳይማሩ የሚጎትት ነው ባጭር ባጭሩ ምክንያት ልዘርዝር ለምንድን ነው ቅሬታ ውስጥ የገቡት ህዝቡ ለምንድን ነው ቅሬታ ውስጥ የገባው ቅቡልነታቸው ለምን ችግር ውስጥ ወደቀ አንድ ምንም ምክንያት አይደለም እሳቸው እንዳሉት ህዝቡ አመስጋኝ ስላልሆነ ሚዛናዊ ስላልሆነ ምናምን ስላልሆነ አይደለም የነገሩትን ተስፋ በነገሩት ተስፋ ልክ ያገኛል መቻሉ ጥያቄ እንዲያነሳጉታል ለምሳሌ እኔ በራሴ ምን እንደምክንያት እንደርሰው አዲስ አበባ ህግ ወደ ፓርላማ ይደው በሳምንት ውስጥ በፓርላማ ጠርተው ህግ አሻሽለው የአዲስ አበባን ቻርተር ማሻሻያ አድርገው ከንቲባ በመከተል ከንቲባ ሹመት ሲያመጡ ዴዋን የመለስ ተሞክሮ ብለን እኔ ተቃውም ያለው ኤርሚያስ ማምሮ ሲቃወም ነበር አደገኛ አዝማሚያ ነው ይታረም ሲያክል አይደለም ሲያብራን ሁሉ አንስተናል የህግ መረሰሎ ነው ሁለት ኦነግ ወጣትና ህፃናት እየበለመነ ስልጣና ሲሰጥ ምሽግ ሲቆፍር ያረረን ህዝብ ከቦሃ ሲያስጠማ ዝም አሉ ወተወትን መጨረሻ ላይ የመንግስትን መዋቅር ሲቆጣጠር ለነወጋ ይገባም ሚል የዴት ንግግር ተናገሩ 3 የአዲስ አበባ ወጣት መብቱን ስለጠየቀ ሰብስቦ ጦላ ያወሰዱት ቅሬታ ውስጥ ገባ 4 በግልጽ በአደባባይ በኢትዮጵያ ውስጥ ሁለት መንግስት አለ አንዱ ቄሮ የሚባለው መንግስት ነው ብሎ በአደባባይ ሁለተኛው ያብይ አስተዳደር ነው ስለዚህ ሁለት መንግስት አለ ብሎ በይፋ አውጆ ሲነሳ አውጆ መነሳት ብቻ አይደለም በተግባር የመንግስትን ማቋም በኃይል ሞባስነስቶ በኃይል ሲያስቀይርም ምንም ይሄንን ንዴት አላየነባቸው እንዳውም ደጋግመው ወጥተው መግደል መሸደፍ ነው በኃይል ርምጃ ምንም አይመጣም የሚል ምክር ነበር 5 ድርጅታቸው ያለ ምንም ህፍረት በይፋ ወደ መድረክ መጥቶ የአዲስ አበባ ጉዳይ አንድ ብሔር ጉዳይ ነው ወደሚል ድምዳሜ ይመጣል የሚል ሐሳብ ቢኖረው አንድ ኢትዮጵያዊ አብሯቸው አይቆምም ነበር መጀመሪያው ምክንያቱም የኢትዮጵያዊነት አስተሳሰባቸው ላይ ስለሚተማመን ስለዚህ ድርጅታቸው ይሄንን ሲል ዝም ነው ያሉት በዚህ ጉዳይ ላይ ትክክል አይደለም ትክክል ነው ከሚል ተቆጥቦ ዝም ብለዋል ስለዚህ ህዝቡ ጥያቄ ያነሳ 5 ነው ያነሳው 6 አዲስ አበባ በይፋ የዲሞግራፊ ቀየራ ፕሮጀክት ሲተገበርባት ህዝቡ ሲቃወም ዝም አሉ ጥርጣሬ እየጨመረ መጣ 7 የመከላከያ ሪፎርም በትልቅ ተስፋ ያደረግነው የመከላከያ ሪፎርም የፈረቃ ጉዳይ ሆነ የሪፎርም ጉዳይ ሆኖ መሆኑ ቀርቶ የፈረቃ ጉዳይ ሆነ ጥርጣሬ የበለጠ ያደገ ሄደ 17 ባንክ የዘረፈ አካል አንድ ርምጃ ሳይወስዱበት ሳይስቆጫቸውም 17 ባንክ ተዘርፎ እንዲህ አይነን ዴትም አላየንባቸውም ወጥተው ማልተናገሩ 9 በሚዘገንን ሁኔታ ማፈናቀል በዛ የቡራዩ አሁን የጌዲዮ በቃ በሚዘገንን ሁኔታ የህግ የበላይነት የለም ከዛ 10ኛው ዲሞክራሲ በከፋ ሁኔታ በየክልሉ ተንሰራፋ ስለዚህ ህዝቡ በንግግር የሰማውን ተስፋ መሬት ላይ ሲያጣው ገና ለአስር ወር ይቀጥላል ሳይሆን መስማት የሚፈልገው ገና ሞትም ማፈናቀልም ይቀጥላል እንደሚል ጭንቀት ሳይሆን የሚፈልገው ጠንካራ መንግስት ተደራጅቶ የህግ የበላይነት ማስከበር ነው ስለዚህ እስክንድር ባጭሩ እስክንድር ነጋ ምን አለ አዲስ አበባ የአዲስ አበባዎች ነው እሳቸው ያሉትን እሳቸው የሚያራምዱትን አቃፊ ማንነት በንግግር የሚሉትን አቃፊ ማንነት ይዞ የአዲስ አበባን ህዝብ ሞቢላይዝ አርጎ ምንም እኮ የቃላትም ልዩነት የለም እኮ በምርጫ እንቀጣለን ያለው እስክንድር ጦርነት እንገባለን ምን አመጣው እስክንድር ያዘው ብር ነው ማሸነፊያ መንገድ ምርጫ ነው ያለው ከምርጫ በፊት ግን ሌጂትሜት አይደለም ይሄ መንግስት ብሎ ሐሳብን ስለገለጸ ወደ ጦርነት እንገባለን የሚል የማስፈራሪያ ሐሳብ ጠቃሚም አይደለም እናልባት ሰከን ብለው ገብተው ሲያዩት እንደውጭ ባልደራስ እናም ባልጠቀስኳት ሚሉ ነው የሚመስለኝ ትልቅ ፋውል ነው እነቴን ነው እንግዲህ ዛሬ ትልቅ ነጥብ ጥለዋል የሚለው ልክ እንዳንተ ሁሉ መከቶሽ ናቸው በተለይ ከእስክንድር ነጋ ጋር በተያዘ ያነሱት ነገር የአዲስ አበባ ከተማሪዎች ነዋሪዎች ብለው እንትን ያሉት የማን ብሔር ተወላጆች ልትሆኑ ትችላላችሁ ግን መንግስት ጥሩ ሲሰራ ደግፉት መልካም ስራ ካልሰራ ንቀፉት ንቀፋችሁ ማረም ካልቻላችሁ በድምጽ በመርጫ ጣሉት ነበር ያሉት እንግዲህ ይሄንን ሐሳብ ነው እስክንድርም ሲያራምድ የነበረውና አንተ እንዳልከው የፖለቲካ ድርጅት የፖለቲካ ፓርቲዎች ዲሞክራሲ መቼ ነው የሚመጣ ይሉኛል በግልጽ ነግሯቸዋል የዲሞክራሲ ምህዳሩ ሙሉ በሙሉ ተዘግቷል ብሎ በአደባባይ ነግሯቸዋል እነዚህ ሁሉ ባሉበት ሁኔታ እንግዲህ ጠቅላይ ሚኒስትሩ መጥተው ንዴታቸውን ይገልጹልን ኤርሚያስ
እንደ መፍትሄ ሐሳብ ጠቅላይ ሚኒስትሮችን ጎን ቢዋት መትለውን ነገር ባጭሩ በትከልጽልን እንዳልኩሽ ነው እኔ የሳቸው ቁጭ ብለው የተሳሳተ መንገዳቸውን በጥሞና ቢያስቡት ጥሩ ይመስለኛል አንዱ ቀደም ያልኩት የዚህ የጅምላ ፍረጃው እንደዚህ አይነት ነገር አያዋጣም ህዝብን በጅምላ እየፈረጅሽ ሄስቲ ጀነራላይዜሽን ያልኩሽ ማለት ነው ሳቸው ደግሞ በአጋጣሚ የኮምፒውተር ሳይንስ ተማሪ ናቸውና ሎጂክ ያቃሉ ተብሎ የሚታሰብ ነው እና ሎጂክ ላይ ከቁንጽል ይሄ ከስፔሲፊክ ወደ ጀነራል ከጀነራል ወደ ስፔሲፊክ የሚባል ነገር አለ እንግዲህ ሰው ማች ነው ኤርሚያስ ሰው ነው ከተባለ እንተሰጥዩ ሰው ማች ሆነና ኤርሚያስ ሰው ሆነ ኤርሚያስ ማች ነው ይሄ ሁሉም ላይ የሚሰራ ግን አይደለም መጀመሪያ የምትነሽበት ፕሬሚስ ይወስነዋል እሳቸው ግን ጠቅላላ ወሰዱና አዲስ አበባዝ ማለት ሌላውን አይቀበልም ንግግራቸው ላይ እንደሱ ነው ያሉት አብዛነትንም አይቀበል ህዝብ እንዴት ነው አዲስ አበባን ህዝብ ሁሉ እንደዚህ ያርገሽ ቅርጫት ውስጥ የምትከጪው እና እንዲህ አይነት አነጋገር ሄስቲ ጀነራላይዜሽን አደገኛ ነው ይሄንን በደንብ ማየት አለባቸው ሁለተኛ በራስ ፍቅር መውደቅ ነው እሳቸውን ያየሁት በሄ በፖዚቲቭ ነገሮች መውደቅ ናርሲዝም ማለት ነው ይሄ ናርሲስቶች ብዙ ጊዜ ፖዚቲቭ ነገሮቹን ብቻ ነው እንዲታይላቸው የሚፈልጉት ዋንት እኮ ታምራለ ጸጉርሽን እንደዚህ ሆኗል አይንሽ ያበራል እንደ ኮኮብ ምናምን በመስታወት ነው እሳቸው የሚያዩት ራሳቸውን ስለዚህ ይሄ በጣም አደገኛ ነገር ነው እነ ሂትለር ያጋጠማቸው ይሄ አይነት አደገኛ ኮንሴፕት ነው ራስን ብቻ ማየት ከባድ ነው እና ይሄ ከሱ መውጣት ያስፈልጋል ሶስተኛ ያማካሪ ደሃ መሆን ነው ይሄ ደግሞ የተለመደ ነገር ስለሆነ ነው በዙሪያቸው የከበቧቸው ሰዎች ቅድም ያልኩሽን መስታወት የሚያቀርቡ በመስታወት ፊታቸው እንዲያዩ የሚያረጉ እንጂ ከመስታወቱ ጀርባ ያለውን ነገር እንዲያሳዩአቸው አይደሉም በዙሪያቸው የተሰበሰ ይሄ ደግሞ እኔ ኮሙኒኬሽን ጽፈት ቤት ያለው የሩስ ከውጭ ሀገር ከዲያስፖራ ምናምን ይመጣሉ እና ይመጡና የሚነግሩሽ ነገር የመተለይ ዋናው አላፊው ጋር ትንቀመጥ የሆነ አየር ላይ እንድትዛፍፊ ነው የሚያረጉሽ ያለ እናንተ እኮ አገር እናንተ ባትኖሩ እኮ አገር የለችም ምናምን ምናምን ይሉሻል እንዲህ አይነት አማካሪ በዙሪያሽ ከሰበሰብሽ ክሪቲካል ማያይ ሰው ከሰበሰብሽ ምናልባት የእምነት ነገር ያመጣ የሚጥል ቀደም ያለው እንዲህ አይነት አማካሪ በጣም አደገኛ ነው ጠቅላይ ሚኒስትሩ የሚዲያ ጉልበት በደንብ ተረድተዋል ብዬ አስባለሁ ሚዲያ ስላነሳሽ በጣም ሚዲያ ጉልበት እንዳለው እንደውም ከጅምራቸው እኮ ንግግር ታስታውሽኝ ስለሆነ ሚዲያን በማርከስ ነው ብለው እኮ ተናግረዋል ባበዛ ነው ቁጥር ይረክሳል ስለዚህ የማርከስ ስትራቴጂ መከተል አለብን የሚል በጣም የሚያስደነግጥ ሐሳብ እንዳላቸው እናቃለን የልማታዊ ጋዜጠኝነት አቀንቃኝ እንደሆኑ ደግሞ ቀደም ካሳውን ያነሳው መጽሐፍ ስለ ልማታዊ ጋዜጠኝነት በሰፊው ነው የሚያነሳው የርካብና መንበር የሚለው እንዴት ሰዎች ልማታዊ ጋዜጠኛ እንዴት መሆን እንዳለባቸው የሚያሳይ ማለት ነው በመጨረሻ እኔ ጠቅላይ ሚኒስትሩ አዲስ አበባን በአጠቃላይ ይቅርታ ቢጠይቁ ጥሩ ይመስለኛል በይፋ ይቅርታ መጠየቅ አለባቸው ብዬ ነው ማስበው አመሰግናለሁ እንግዲህ አመሰግናለሁ ካሳው ላንተ ድል መስጠት ነበርብኝ ያው መጀመሪያ ላይም ለነገሩ ሰፋ አርገ ነገርህናል ሰዓት እንዳለቀ ነው እየተነገረኝ ያለው አንድ ደቂቃ ሐሳብን መጠቃለል የምትችል ከሆነ አንድ ደቂቃ ልስጥህ ሳታሸንፍ ባላደራ ምናምን ካልክ ግልጽ ወደ ሆነ ጦርነት እንገባለን የሚለው አሁንም ደጋግመን መርሳት የሌለብን ንግግር ነው ነገ ሊወስዷቸው የሚችሏቸው እርምጃዎች ይኖራሉ የፌስቡክ ህግ ማዕቀፍ ያሉትን ጨምሮ ሳታሸንፍ እሳቸው በእርግጥ አሸንፈው ነው ወይ ስልጣን ላይ ተቀመጡት ብለንም እንጠይቃለን እሳቸው ሲመጡ የነበረው ስርዓት መጥፎ ስለነበረ እሳቸው ቃላት እሳቸው ንግግር የወሰዷቸው እርምጃዎች የማይካሉ እርምጃዎች በጣም የሚያስመሰግኑ እርምጃዎች እነዚህ ሁሉ ህዝብ አይቶ እንደተቀበላቸው አሁን ደግሞ በሚወስዱት እና በሚያረጓቸው እንቅስቃሴዎች ተቃውሞ ሊመጣ እንደሚችል መገንዘብ ያለባቸው ይመስለኛል ኤርሚያስ ያነሳቸው ነገሮች እንዳሉ ሆነው መጽሐፋቸውን ደግሞ ማየት እንደሚቻለው ርካብና መንበር
እንዴት ስልጣንን መቆጣጠር እንዴት ርካብንም መንበርንም መቆጣጠር እንዳለባቸው የሚገልጹ ነጥቦች አነሳሉና አካሄዳቸው ቀድሞም የሚያሸቱ ነበሩ። በዚህ ጉዳይ ላይ አጣሙም ከኤርሚያስ ጋር ከስድስት ወራት በፊት አውርተንበታል። በተወሰነ መልኩ ግን እዚሁ መጻፋቸው ላይ የተሳካላቸው መሪዎች መገለጫ ባህሪያት ብለው በራስ መተማመን፣ ውሳኔ ሰጪነት ችሎታ፣ ጥሩ ተግባቦት፣ የማሳመን ችሎታ፣ የነገሮችን አካሄድ ቀድሞ የመገመት ችሎታ እነዚህና ሌሎችንም ያነሳሉ። እዚህ መጨረሻውን ማየት ያስፈልጋል። የነገሮችን አካሄድ ቀድሞ የመገመት ችሎታ ህዝቡም አለ፣ አካሄዳቸውን አይቶ የመገመት ችሎታ። ስለዚህ እሳቸውም የሚካሄደውን ነገር በሀገሪቷ ምን እየተካሄደ ነው፣ አሁን የለቀቁት ጸጥ ብለው ጸጥታውን ሰላሙን ሲደፈር ዝም ያሉበትን ምክንያት ነገ ይኸው ዲሞክራሲ ሰጠ ነው ይኸው ሁሉን ነገር ክፍት ስናደርግ ህዝቡ ስርዓት አልበኛ ሆነ ብለው ወደ አምባገነንነት ለመሄድ ነው ወይስ ለምንድን ነው? እዚህ በጥያቄ ልዝገው። ኢየሱስ አመሰግናለሁ። እሺ ካሳሁን አመሰግናለሁኝ። እንግዲህ በሁለት ክፍል ነበር እለታያችን የተወያየነው፣ ርዕሰ ጉዳያችንም ሰፊ ነበረ። እንግዲህ በዚሁ እናጠቃል። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት በሁለት ክፍል ስናስተላልፍ የነበረውን የእለታይ ዝግጅታችንን በዚሁ አጠናቀናል። ስለነበረን ቆይታ እናመሰግናለን። መልካም ጊዜ።